ሰላም ውድ የዩቲዩብ ተማሪዎቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ ስለዚህ ዩቲዩብ ቻናል ምን ማለት እንደሆነ ባለፈው ቪዲዮዬ በደንብ አስረድቻለሁ። ግን ዛሬ የመጣችሁ ካላችሁ ራፍሊ ገረፍ ላድርግላችሁ። ይህ ዩቲዩብ ቻናል ሁሉንም የዩኒቨርሲቲ ፍሬሽማን ኮርስ እናስተምርበታለን። አዲስ የገባችሁ የዩኒቨርሲቲ ተማሪዎች ሙሉ ትምህርቱን እናስተምርበታለን። ቅድሚያ ለሚሰጠው ቅድሚያ መስጠት አለባችሁ። ባለፈው ቪዲዮ ሁሉንም ነገር ገልጫለሁ። የገባችሁ ሰብስክራይብ አድርጉ። ይህን ቻናል ሰብስክራይብ አድርጉ። የደውሏን ምልክት ተጫኑ። ለጓደኞቻችሁ ሼር ማድረግን እንዳትረሱ። ጥያቄ መጠየቅ ብትፈልጉ ጆይ ኩዌስችን የሚል ሌላ ቻናል አለን። ኮሜንት ጋር እዛ እየገባችሁ ሰብስክራይብ አድርጉ። ኮሜንት ጋር ጻፉልን። ማንኛውንም ጥያቄ አሳይመንት ቢሰጣችሁ ሁሉንም ነገር ጻፉልን። በተቻለን መጠን ለመመለስ እንሞክራለን። ይህን ቻናል ግን አሁኑኑ ሰብስክራይብ አድርጉ። ለጓደኞቻችሁ ሼር አድርጉ። አሁን በቀጥታ ወደ ትምህርቱ ወስዳችኋለሁ። Psychology chapter 1 essence of psychology 1.1 the definition of psychology and related concepts definition እናያለን። The word psychology is derived from two Greek words psych and logos. ሳይኮሎጂ የምንለው ከሁለት የግሪክ ወርዶች የመጣ ሲሆን ሳይክ ኤንድ ሎገስ ከሚሉ ሁለት የግሪክ ወርዶች የመጣ ነው። ሳይክ ሪፈርስ ቱ ማይንድ ሶል ኦር ስፒሪት። ሳይክ የሚለው የተወሰደ ማይንድ ከሚለው ወይም ሶል ኦር ስፒሪት ከሚለው ሲሆን ሎገስ ሚን ስተዲ ኖሌጅ ኦር ዲስከርስ ከሚለው የመጣ ነው። ሳይኮሎጂ epistemologically refers to the study of mind, soul or spirit. ይሄ ነው በቃ ሳይኮሎጂ የምንለው epistemologically refers to the study of mind. Psychology mean the study of mind. ይችን በቃ the study of mind የምትለዋ ነች ሳይኮሎጂ። Psychology is the scientific study of human behavior and underlining the mentally. ሳይኮሎጂ የምንለው ስለ ሰው ልጅ ባህሪ ወይንም ስለ ሰው ልጅ ስነ አእምሮ የሚያጠናልን ሰብጀክት ነው። ሳይንሳዊ በመሆነ መንገድ ስለ ሁማን ቢሄቪየር ኤንድ ስለ ሁማን ሜንታሊ አንደርላይን ሜንታሊ ሲል ስለ አእምሮአዊ ስለሆነ ነገር የሚያጠናልን ነው። there are three aspects of psychology: science, behavior and the mental process. Okay, as a science, psychology uses the scientific methods to study the behavior and mental process in both human and animals. Now, as a science, psychology uses the scientific method. ሳይንሳዊ የሆነ መንገድን በመጠቀም ሳይኮሎጂ ሳይንሳዊ የሆነ መንገድን በመጠቀም ስለ ሰው ልጆች እና ስለ አኒማል ባህሪ እና አእምሮአዊ ስለሆነ ክንውን የሚያጠናልን ነው። ሳይንስ ሳይኮሎጂ uses the scientific method ሳይንሳዊ የሆነ መንገድ በመጠቀም study the behavior and mental process in both human and animals ስለ ሰውና ስለ እንስሳት ባህሪና አእምሮአዊ ክንውን የሚያጠናል ነው። as science behavior የምንለው refers to all of outward or overt action and reactions. Behavior የተወሰደው የሚወክልልን all outward ውጫዊ ወይም overt action and reaction ውጭ ላይ የምናከናውናቸው በምናደርጋቸው ድርጊቶች የተወሰነ ነው behavior የምንለው። ለምሳሌ talking ስናወራ facial expressions, movements በእነዚህ ነው በእንቅስቃሴያችን ይወሰናል። ሪፈር የሚለው ይወስንልናል። outward and overt action ነው። ኦኬ mental process የምንለው refers to all the internal ወይም covered activity of our mind. ይህ ደግሞ አእምሯችን ውስጥ ስላሉ አክቲቪቲዎች ነው። mental process all internal ነው ወይም covered። behavior ደግሞ outward and overt ነው። የአክሽን ኤንድ ሪአክሽን ነው። ይሄ ደግሞ activity of our mind ነው።
ይሄ በውጭ ላይ በምናከናውናቸው በሚታዩ ነገሮች ላይ ሲሆን ሜንታል ፕሮሰስ ደግሞ ከቨርት በሆኑ በተደበቁ አእምሯችን ውስጥ የምናከናውናቸው ነገሮች ነው የሚወሰነው። such as thinking, feeling, remembering ማስታወስ፣ ስሜትን ማሰብ። አዎ ስለ እነዚህ ነገሮች ነው የሚወክልልን ሜንታል ፕሮሰስ የምንለው። ኦኬ ጎልስ ኦፍ ሳይኮሎጂ የሚለው እናያለን። as a science, psychology has 4 goals: description, explanation, prediction and control። እነዚህ ነገሮች ናቸው ጎልስ ኦፍ ሳይኮሎጂ የምንላቸው። ዲስክሪፕሽን የምንለው ዲስክሪፕሽን ኢንቮልቭስ ኦብዘርቪንግ ዘ ቢሄቪየር ኤንድ ኖቲንግ ኤቭሪቲንግ አባውት ኢት። ዲስክሪፕሽን የምንለው ገለጻ ነው፣ ስለ አንድ ነገር ማብራሪያ። ዲስክሪፕሽን ማለት ስለ አንድ ነገር ስለ ባህሪ ስንገልጽ ሁሉንም ስለዛ ሰው ባህሪ ሁሉንም ነው የምንገልጸው። ስለ ባህሪው ምን ይወዳል፣ ምን አይወድም፣ እንደዚህ ነው ጸባዩ፣ እንደዚህ ነው የሚለውን ነገር ዲስክሪፕሽን ገለጻ ነው፣ ማብራሪያ ነው። ኤክስፕላኔሽን ሚን ሁለተኛ ላይ የምናገኘው ኤክስፕላኔሽን ዋይ ኢትስ ሃፕኒንግ ነው። ዋይ ነው ሪዝኔብል የሆነ ነገር ይፈልጋል። ኤክስፕላኔሽን ኢዝ አባውት ትራይንግ ቱ ፋይንድ ሪዝን ፍሮም ኦብዘርቭድ ቢሄቪየርስ። ስለ አንድ ስለተናገርነው ስለ ኦብዘርቭድ ስላደረግነው ቢሄቪየር መልስ ይፈልጋል። ዋይ ኢትስ ሃፕኒንግ ለምን ሆነ። ለምሳሌ አንድ ሰው አጫሽ ነው ቃሚ ነው ብለን ስለዛ ሰው ባህሪውን ዲስክራይብ ብናደርግ ኤክስፕላኔሽን ዋይ ኢትስ ሃፕኒንግ ነው። ለምን አጫሽ ሊሆን ቻለ፣ ለምን ቃሚ ሊሆን ቻለ፣ ሪዝኔብል የሆነ ነገር ይፈልጋል። ኤክስፕላኔሽን የምንለው ዋይ ኢትስ ሃፕኒንግ ለምን ተፈጠረ ነው ይሄኛው። ሶስተኛ ላይ የምናገኘው ፕሪዲክሽን ነው። ፕሪዲክሽን ኢዝ አባውት ዲተርማይኒንግ what will happen in the future. prediction what will happen in the future ወደፊት ነው። ፕሪዲክሽን የወደፊት ትንበያ ነው። ወደፊት ምን ሊፈጠር ይችላል የሚለውን ነው የሚያይልን። ኮንትሮል የሚለው how can it be changed when control or modify or changing the behavior። ለምሳሌ አንድ ሰው ጫሽ ነው አቃሚ ነው አጫሽ ነው አቃሚ ነው ብለን ልንገልጽ እንችላለን። ከዛ how can it be changed እንዴት ነው ልንቀይረው የምንችለው? how can we control ባህሪውን እንዴት ኮንትሮል ልናደርገው እንችላለን? and modify እንዴት ልናሻሽለው እንችላለን? የዛን ሰውዬ ባህሪ እንዴት ሞዲፋይ ልናደርገው እንችላለን? እንዴት ከዛ ነገር ልናወጣው እንችላለን? ኮንትሮል የምንለው መቆጣጠር ነው የሚገልጽልን። ኦኬ 1.3 historical background and major perspective in psychology. Historical background ነው። Psychology is a relative and new field in the realm of the science, only about 125 years old, began as a science its own in 1879 in Leipzig, Germany by William Wundt። እንደ ሳይንስ ብቻውን ሆኖ እንደ ፊልድ እየመጣ it began as a science on 1879 ነው። ሌፕዚንግ ጀርመኒ በጀርመን ሌፕዚንግ በምትባል ከተማ ነው። ዊሊያም ውንደት የምንለው ሳይኮሎጂስት ነው። ዊሊያም ውንደት ዲቨሎፕድ ዘ ቴክኒክ ኦብዘርቭ ኢንትሮስፔክሽን to specifically examine the mental experience. Wundt developed the technique of introspection, scientifically examine the mental process የሚለው ነው። ውንደት የሚለው ያመጣልን psychology then began as independent field of study, and with the Wundt as its founder, the founder or the father of modern psychology. School of thought in psychology. 1.3.1 early school of psychology የሚለውን እናያለን። A school of thought is a system of thinking about a certain issue. Now
ስኩል ኦፍ ቶት የምንለው ሲስተማዊ በሆነ መንገድ ቲንክ እንድናደርግ አባውት ሰርቴን ኢሹ ስለመከራከሪያ ሀሳቦች እንድናስብ የሚያደርገን ነው። ፎር ኤግዛምፕል about human behavior or mind. There are 5 such early school of thought. Structuralism አንደኛ ላይ የምናገኘው ነው። ስትራክቸራሊዝም የሚለውን አንደኛ ላይ እናገኛለን። ስትራክቸራሊዝም ቪውስ እነዚህ በየጊዜው የመጡ የሳይኮሎጂ ማለት እንዲህ ማለት ነው ያሉ ሳይኮሎጂ የሚያምኑ ናቸው። በየጊዜው የመጡ ናቸው። ስትራክቸራሊዝም ቪውስ የሚያምነው ሳይኮሎጂ as a study of the structure of mind. ኤድዋርድ ቲክነር is the founder of structuralism. ስትራክቸራሊዝም የሚያምነው ሳይኮሎጂ ማለት አእምሮአዊ መዋቅር ነው፣ የተዋቀረ ነው። አእምሮ በነገሮች የተዋቀረ ነው ብሎ የሚያምን ነው። ሳይኮሎጂ ስለ አእምሮአዊ መዋቅሮች የሚያጠና ነው ብሎ የሚያምን የነበረ ነው ስትራክቸራሊዝም። the goal of structuralists was to find out the units or element which makes up the mind. ስትራክቸራሊስቶች አእምሮን የሚሰሩ አእምሮን ይሰራሉ ብለው የሚያስቧቸውን ነገሮች ኤሌመንቶችን ይፈልጉ ነበረ። አእምሮን የሚሰሩ ነገሮችን ሴንሴሽንስ፣ ስሜት፣ ኢሜጅስ፣ ሀሳባዊ and feelings ጽብረቃዊ ስሜቶችን እነዚህን የሚፈልጉ የነበሩ ናቸው። አእምሯችን የተዋቀረ በእነዚህ ነው። አዎ። እና እነዚህ አይነት ነገሮችን የሚፈልጉ የነበሩ ጎላቸው ይሄን ነበር። ስለዚህ ስትራክቸራሊዝም ማለት ስትራክቸራሊዝም ቪውስ ሳይኮሎጂ ስተዲ ኦፍ ዘ ስትራክቸር ኦፍ ማይንድ። ስትራክቸር ኦፍ ማይንድ ነው። አእምሮ ሳይኮሎጂ የሚያጠነው ስለ አእምሮአዊ ውቅሮች ነው ብለው ነበረ የሚያራምዱት። ፋንክሽናሊዝም ሁለተኛ ላይ ፋንክሽናሊዝም እናገኛለን። ፋንክሽናሊዝም ቪውስ ሳይኮሎጂ አስ ስተዲ ኦፍ ዘ ፋንክሽን ኦፍ ማይንድ። ፋንክሽናሊዝም ደግሞ የሚያምነው ሳይኮሎጂ የሚያጠነው ስለ አእምሮአዊ ስራ ነው። አእምሮ ስለሚሰራቸው ስራዎች ነው። the function of mind ስለ አእምሮ ስራ ነው ነበር የሚለው ዊሊያም ጄምስ 1848 up to 1910 ተግባራዊ ሆኗል። ይሄ ፋንክሽናሊዝም ጄምስ focused on how the mind allow people to function in their real world. ጄምስ ፎከስ የሚያደርገው ትኩረት የሚያደርገው የነበረው how the mind allow people አእምሮ እንዴት ነው ሰዎችን የሚያዝዛቸው፣ አእምሯቸው እንዴት ነው ሰዎችን የሚያዝዛቸው፣ function in their real world ስራቸውን እንዲሰሩ እንዴት ነው የሚያዝዛቸው፣ work play and adapt to their surrounding እንዴት ነው እንደዛ የሚያደርጋቸው ብሎ ነው ፎከስ የሚያደርግ የነበረው። እንዴት ነው የሚያዝዛቸው የሚለው ጋር የነበረው። The developed method including questionnaire, mental test and objective description of the behavior. ዲቨሎፕ የሚያደርገው ወይንም የሚያሻሽለው as including the question, developed method, mental test አእምሮዊ ምርምር ነው የነበረው። ዲቨሎፕ የሚያደርገው አእምሮአዊ ምርምር ሜንታል ቴስት የሚለው ጋር ነበር። and object description of the behavior እዚህ ጋር ነው የነበረው። ፋንክሽናሊዝም የምንለው ፋንክሽናሊዝም ቪውስ ሳይኮሎጂ as study of the function of mind ብሎ ነበር የሚያራምደው። ገስተልት psychology views a psychology as a study of the whole mind. ገስተልት የሚያምነው የነበረው ደግሞ ሳይኮሎጂ ማለት ስለ ሁሉም የአእምሯችን ክፍል የሚያጸና ነው። ሳይኮሎጂ is the study of the whole mind. ማክስ ዌዘርማር and his colleague in 20th century ይሄን ነበር ሳይኮሎጂ እንደዚህ ነው ተብሎ ነበር የሚታመነው።
the German word Gestalt refers to the whole configuration or pattern ነው የነበረው። ገስታልት ማለት ሆል ሁሉንም እንደማለት ነው። mind should be thought of as a result of the whole pattern of sensory activity and their relationship and organization within their pattern. ማይንድ ሊያስብ የሚችለው ወይም ማይንድ የሚያስበው በእነዚህ ምክንያት ነው። ሪዛልት ኦፍ ዘ ሆል ፓተርን ኦፍ ሴንሶሪ አክቲቪቲ ኤንድ ዜር ሪሌሽንሽፕስ ኤንድ ኦርጋናይዜሽን ዊዝ ዜር ፓተርን። ሊያስብ ቢችለው በሁሉም ሴንሰሪ ኦርጋኖች አክቲቪቲ ሴንሰሪ ኦርጋኖች የምንላቸው አእምሯችን ውስጥ ስላሉ ሴንሰሪ ስሜታዊ አክቲቪቲዎች ኤንድ ዜር ሪሌሽንሽፕ ባላቸው ግንኙነት ኤንድ ዜር ኦርጋናይዜሽን ሲጠቃለሉ እንደ አንድ ሲሆን ዊዝን ዜር ፓተርን ኢዝ ማይንድ ይሰራል፣ ማይንድ ሊያስብ ይችላል ብሎ ትንተና ያደርጋል። ይሄ ማለት አእምሮ የሚሰራው አእምሯችን ውስጥ ሴንሰሪ አክቲቪቲዎች ሲከናወኑ እና በነዛ ቁርኝት አንድ ላይ ሲሆኑ ኦርጋናይዜሽን ሲፈጥሩ ማይንድ ያስባል ብሎ ያምናል። the whole is greater than the sum its pattern means mind is greater than its part images sensations and feelings. structuralism the structure of mind ብሎ ያምን ነበር። ከዛ ገስተልት ምን አለ? the whole is greater than the sum of its part ሁሉም የአእምሯችን ክፍል ከፓርቶች ይበልጣል። ሁሉም ከፓርቶች ይበልጣል means mind is greater than its part ነው። ማይንድ አእምሮ ከፓርቶቹ ይበልጣል። ከፓርቶቹ ማለት ኢሜጅስ ሴንሴሽንስ ኤንድ ፊሊንግስ እነዚህ የተከፋፈሉ ናቸው። ከነዚህ አንድ የሆነው ማይንድ ይበልጣል ብሎ behavioralists views psychology as a study of observable and measurable behaviors. behavioralism የሚያምነው ወይም behavioralists የሚያምኑት ሳይኮሎጂ የሚያጠነው observable ሊታይ ሊጨበጥ የሚችል ወይም ሊበቃላል measurable ሊለካ የሚችል ነው ብለው የሚያምኑ ስለ observable and measurable behaviors ነው ብለው ነው የሚያምኑት። ጆቢ ዌስተን is the founder of behavioralism. For Western, psychology was the study of observable and measurable behaviors. Behavioralism had three other important characters. Three important characters አሉት። Conditioned response as element or building block of the behavior. ኮንዲሽን ሪስፖንስ ማለት የተለመደ መልስ እንደማለት ነው፣ ምላሽ እንደማለት ነው። አንድ ሰው ንዴታም ከሆነ ሁሌ ንዴቱን የሚያሳይ ከሆነ ኢትስ ኤለመንት ንዴቱ ኤለመንት ኦፍ ኦይ ቢልዲንግ ብሎክ ኦፍ ዘ ቢሄቪየር ነው። ለሱ ቢሄቪየር ያ ነገር እንደ ብሎኬት ነው፣ እንደ ቢልዲንግ ነው፣ እንደ ግንብ ነው። ኮንሰርንድ ለርንድ ራዘር ዛን አንለርንድ ቢሄቪየርስ በመማር ተምረን ያገኘነው ሳንማር ካገኘነው ይበልጣል። focus on animal behaviors. All the four schools of thought discussed so far were focusing on the human mind and behavior as conscious experience. እነዚህ አራቶች ስኩል ኦፍ ቶት ዲስከስ የሚያደርጉልን እስካሁን ድረስ ስለነበረ ባህሪያችን ስለተለመደ ብዙ ጊዜ አብሮን ስለኖረ ባህሪያችን ነው ፎከስ የሚያደርጉት። ፋር አዌር ፎከሲንግ ኦን ዘ ሁማን ማይንድ ኤንድ ቢሄቪየር ኢዝ ኮንሺየስ ኤክስፔሪየንስ። የተለመደ ልምድ የተለመደ ኮንሺየስ የምንለው የቅርብ ጊዜ ድረስ እስከምንጠቀምበት አሁንም ልንጠቀምበት እንችላለን። ያን ነገር ያን ባህሪ አሁንም አብሮ ሊኖር ይችላል። ግን አብሮን ስለኖረ በጣም ብዙ ጊዜ አብሮን ስለኖረ ባህሪያችን ወይም ሁማን ማይንድ ኤንድ ቢሄቪየር
ዲስከስድ ያደርጉልናል አብሮን ስለማለት። ኮንሽየስ ኤክስፔሪየንስ ማለት ኮንሽየስ ልናስታውሰው የምንችለው ወይንም የምናስታውሰው ማለት ነው። አሁን አብሮን ያለ እንደማለት ነው ኮንሽየስ ምንለው። ዋትስ አንኮንሽየስ ኤክስፔሪየንስ ምንለው? አንኮንሽየስ ምንለው ደግሞ የቅርብ ጊዜ ያልሆነ የድሮ ለምሳሌ ማልቀስ ሊሆን ይችላል። በህፃንነታችን እናለቅሳለን። አብሮን የሌለ አሁን ልናስታውሰው የማንችለውን ነገር አንኮንሽየስ ኤክስፔሪየንስ ማለት የድሮ ልምድ እንደማለት ነው። ድሮ የምናደርገው ልምድ አሁን ግን የሌለ ለማስታወስ እንኳን የሚከብደን እንደማለት ነው። አምስተኛ ላይ ሳይኮአናላይሲስ የሚለውን እናገኛለን። ሳይኮሎጂካላዊ ትንታኔ ሳይኮሎጂ the study about the components of the unconscious part of the human mind. Unconscious part of the human mind. Psychology a study of about the component of unconscious part of the human mind የሚለውን ነው የሚያራምድልን ሳይኮአናላይሲስ የምንለው። አንኮንሽየስ ፓርት የምንለው ልናስታውሰው የማንችለው የሩቅ የሆኑ ትዝታዎች በጣም ለማስታወስ ከባድ የሚሆኑብን ናቸው አንኮንሽየስ የምንላቸው። ኮንሽየስ የምንላቸው የቅርብ ጊዜ ናቸው። ሲግመንድ ፍሩድ 1856 up to 1939 ድረስ ተግባራዊ ሆኗል። he called emotionally causes of illness as hysteria or conversation reaction. ፍሩድ ኩልድ የሚያደርገው የነበረው ኢሞሽናል ወይም ርህራሄያዊ ኬዝ ኦፍ ኢልነስ ማለት የህመም ስሜት። ስለ እነዚህ ነገሮች አሁን እነዚህ ታሎ ነው የሚረሱት። አንኮንሽየስ ኮንቴንስ ሂድን ዊሽ ሂድን ስለሆኑ ልናስታውሳቸው የማንችላቸው ነገሮች። ዊሽ ማለት ምኞት ማለት ነው። ዊሽ ምኞት የሆነ የፍቅር ንዴት ነገር። ጉሌትስ ክሬትስ ጥፋተኝነት ስሜት። እነዚህ ልንረሳቸው የምንችላቸው ነገሮች። አንስፒኬር ይርስ ብዙ አመታቶች ኮንፍሊክት ቢትዊን ዲዛይርስ ኤንድ ዲዩቲስ በሀሳብና በተግባር መሀል የሚገኙ ኮንፍሊክቶችን እነዚህን የምንረሳቸው አንኮንሽየስ የምንላቸው ሂድን የሆኑ አንኮንሽየስ ፓርት ውስጥ የምናስገባቸው ሀሳቦች የማይጠቅሙን ናቸው፣ የምንረሳቸው ነገሮች። we are not aware of the unconscious urges and thoughts and they make themselves known as dream, a slip of the tongue, apparent accidents and even jokes. Now, we are not aware of our unconscious. ልናስታውሳቸው አንችልም፣ ልናውቃቸው አንችልም። አሁን we are not aware ስን አናውቃቸውም። of our unconscious ውስጥ ያሉ ሀሳቦችን አናስታውሳቸውም። እናስታውሳቸው ብንል አናስታውሳቸውም። and they make themselves ራሳቸው ናቸው ሜክ የሚያደርጉት ስንል ኖት ኢስ ድሪም በህልም ልናያቸው እንችላለን። አንኮንሽየስ ማይንድ ውስጥ ያሉትን ስሊፕ ኦፍ ታንግ በምላስ ስህተት አንዳንድ ጊዜ ሊመጡ ይችላሉ። and apparent accidents በአደጋ ጊዜ ትዝ ሊሉን ይችላሉ። የሆነ ነገር ማስታወሻ በጣም ከባድ የሆነ ማስታወሻ ይፈልጋሉ ከነሱ ጋር ቁርኝት ያላቸው። even jokes በጆክ በቀልድ መልኩ የሆነ ስናወራ ምናምን ከ10 ዓመት በፊት የነበረውን እናስታውሳለን። እናስታውስ ብንል ግን ላናስታውስ እንችላለን እና ያ ነው። አክሲደንት ጊዜ ልናስታውስ እንችላለን። ስሊፕ ኦፍ ታንግ በምላስ ስህተት አንዳንድ ጊዜ ወለም ሆነ ምላሳችንን ልናስታውስ እንችላለን። እንግዲህ ለዛሬ ያዘጋጀንላችሁ ይህንን ይመስላል። ሰብስክራይብ አድርጉ ይህን ቻናል። አሁኑኑ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ የደውሏን ምልክት ተጫኑ። ይህ ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁን እንዳትረሱ። ለጓደኞቻችሁ ሼር አድርጉ፣ ንገሯቸው፣ ወደዚህ ቻናል አምጧቸው፣ ይማሩ። ሰላማችሁ ይብዛ። እስከምንገናኝ